ተመልሰናል። ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን። የፊታችን ሰኞ ላለፉት 5 ሳምንታት ዓለም በጉጉት ሲመለከተው የነበረው ጌም ኦፍ ትሮንስ መጠናቀቂያው ይሆናል። የፊታችን ሰኞም ጌም ኦፍ ትሮንስ የመጨረሻው ክፍል በአርባን ሴንተር ወይም በከተማ ማዕከል ሚታይ ይሆናል። ሚቀጥለውን ጥያቄ ለሚመልሱ 5 የ168 ተመልካቾቻችን 5 የመግቢያ ትኬቶችን ያዘጋጀን ሲሆን ጥያቄው በጣም ቀላል ነው። ሁልጊዜ መግቢያ ላይ እንደምለው 168 ሰዓታት ምን ማለት ነው? ይህን ጥያቄ ለሚመልሱ 5 የ168 ተከታታዮች መግቢያውን እንሸልማለን። ለሁላችሁም መልካም እድል። መልሶቻችሁንም ከታች እንደምትመለከቱት art168@rcv.tv ላይ መላክ ትችላላችሁ። የነበሩት ፕሮግራሞቻችን ይህን ይመስሉ ነበር። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። እስከ ሳምንት መልካም ሳምንት።